ቀላል ምሳሌ አንድ ሰው በጩቤ ሰው ወግቶ ገደለ ሚል ዜና ሰምተን እናቀለን ስለዚህ ባፋጠን ከየቤቱ ጩቤ ሰብሰብ አላልንም እኮ ያንን የወጋውን ሰውዬ ነው አካውንታብል ያደረግነው ተጠያቂ ያደረግነው እኔ በጻፍኩት ነገር ሰዎች ተጎርተው ከነበረ እኔ ነኝ መጠየቅ ያለብን እንጂ ከዛሬ ጀምሮ ፌስቡክ ይዘጋ መባሉ ትክክል አይደለም አንድ ሰው በስልክ ደውሎ ወይም በስልክ ቴክስት ሰው ጎርቶ ከነበረ በቃ ከዛሬ ጀምሮ ቴሌ ቴክስት ማድረግ አይቻልም ብሎ መዝጋት የሰነፍ ስራ ይመስለኛል ወይንም አካውንታብሊቲን ተጠያቂነትን መሸሽ ይመስለኛል ሌላ መድረክ ላይ ተናገርኩት ያልኩት ምንድነው በአብያተ ክርስቲያናት ጥንታዊ አስተምህሮት ስዕል መሳል ትምህርት የሚሰጠው ከሰይጣን ጀምሮ ነው ሰይጣን ቢበላሽም ችግር ስለሌለው ማለት ነው ሰይጣንን ትስይና እጅሽ ሲስተካከል ወደ ሰው ወደ መላኩ ከዛ ወደ አማልክቱ ወደ አምላክ ወደ ቅዱሳን መሳል የሚካሄደው ቀስ በቀስ ነው እና አሁን እድሉ የተሰጠን እንድንስል የተፈቀደልን እንድንጻፍ የተፈቀደልን የሚመስለው ክፉ ክፉን ነው እየዳበርን እየበለጸግን ስንሄድ ግን ብዙ ከመጻፍም እየቀነስን ነገር ግን የበሰለ ነገር ወደ መጻፍ ወደ መልካም ነገር እንሄዳለን የሚል ተስፋ አለኝ ችግሩ በመሃል ሀገር እንዳትፈርስ ነው በዚህ በሰባዊ ድጋፍ ማሰባሰቡ ስራ ውስጥ በተለይ ድጋፍ ለማድረግ ከመጡት መካከል እንደው የተለየ ነው ብለህ መታጋራን ስሜት ካለ በጣም ስሜት የሚነካ መልእክት ያስተላልፉ በጣም ከምንም በላይ ይሄንን ስራ መጀመራችን ይሄንን በጎ አድራጎት ተግባር ያስከድን መሆናችን የበለጠ እውነት መሆኑን እንድንረዳ ያደረጉን በርካታ ሰዎች አሉ። እኔ ልቤን ሚነካኝ አንደኛው ጻናት ናቸው ሁለተኛው በተለይ እናቶች አረጋውያን እናቶች ናቸው ተሸክመው የሚመጡት አንዲት እናት እየገቡ ራሳቸው የተሸከሙት ሽካም የከበደው ነገር ሳይሰማቸው ሰው የሰጠውን እዚ የለገሰ የነበረውን የተሰበሰበውን ንብረት በሙሉ ያዩ ይሄ ያለን ነው ይሄ እንደዚህ አይነት ገር ህዝብ ያለን ነው እንዲሆን ነው ያሉ ያለቀሱ ሲገቡ እኔ አልቻልኩም በሰዓቱ በጣም ነው ያለቀስኩት ምክንያቱም እናቶች ራሳቸው የለፉትን ሳይሆን ሌላው ሰው የለፋውን ጭምር አይተው ይሄ ሁሉ ድጋፍ ያመጣ ህዝብ ያለ ነው እኛ ተስፋ ይቆረጥ ነው የሚሉ ያ በጣም ልብ የሚነካ ነው ህፃናት በተለይ ለምን እንደመጡ የሚያቁ ህፃናት አይምሯቸው ውስጥ መርዳት የሚባል መደገፍ የሚባል ሰባዊ ተግባር ላይ መሰማራት የሚባል ነገር የሰነቁ ህፃናት ማየት አንዲት ህፃን ለብቻው አስተባብራ ትምህርት ቤት ተማሪዎቿን በሙሉ አሰባስባ ይዛ መጣ እዚህ በስራ ላይ ባለንበት ሰዓት ልብስ ለቀማው በጣም ከባድ ነው የሴቶች የወንዶች የህፃናት መለየት ከባድ ነው እና በመሃል አንዳንድ ልብሶች መሬት ላይ አሉና እኔ አልታዘብኩት የሚገርምሽ ነገር መጣ አይታ ይሄ ሁሉ ተሰበሰበ ግን ለምንድነው መሬት ላይ የሚረገጠው ስትለኝ እኔ ደነገጥኩኝ እውነት ነው የሚረገጡ ልብሶች ነበሩ ምክንያቱም የልብስ ተራራ ነው የሆነው ጭጭቅ ብሎ ነበርና ምርጫ ስላልነበር የተወሰኑት ቦታዎች ላይ መርገጥ እስከ መርገጥ ድረስ በስቶ ነበርና ያንን በኋላ ላይ በቃ ቶሎ ይሄን አቁሙና ይሄንን ቦታ ይጽዳ ብዬ ወዲያው ሁሉ እንደዚህ አስተውሎት ያላቸው ህጻናት አይነ ስውራን ነበሩ የሃይማኖት አባት አሁን እዚህ ድረስ እስከዛሬ ድረስ ያገለግሉን የቆዩ አንድ የሃይማኖት አባት አባ ናቸው እንግዲህ ሳቸው እኛን ልንታዘዛቸው ሲገባ እኛን እየታዘዙን ትህትናን ያስተማሩን ሰዎች በጣም ልብ ይነካል እና ብዙ ነው ያለው ይሄንን ሁሉ ግን ያየነው የእውነት ኢትዮጵያዊ ስለሆነ ያስፈልጋል ሁሉም ነገር በልጓም ያው ፖለቲካዊ ማፈኛ እንዳይሆን እንጂ ልጓም ያስፈልጋል ማንንም ብድግ ብሎ ሰዎችን የሚያስጨርስ ቅስቀሳ አርጎ አገርን የሚያበጣብጥ ከሆነ እንዲህ አይነት ነገር በህግም በተጠያቂ የሚሆንበት ነገር መምጣት አለበት ምንም ጥርጥር በሌለው ሁኔታ እንደዚህ አይነት ማህበራዊ ሚዲያዎች ልክ ማህበረሰብ ቀውስ ሊፈጥሩ እንደሚችሉ ቆያየን ከሀገር መንገዶች አዘግቶ አየን በ80ዎቹ የሚቆጠሩ በኢትዮጵያ ታሪክ ሰምተነውም አስበነውም አንብበነውም በማናውቅ ሁኔታ ሰዎች በድንጋይና በዱላ ተጨፍጭፎ ሲሞቱ ቆያየን በማህበራዊ ሚዲያ ስለዚህ ያጠቃቀም መመሪያው ነው ትክክል ያልሆነው እንዳልኩሽ ብዙ ጊዜ መድኃኒት ቤቶች እንደምናቀው የባብ ምልክት አላቸው ዋንጫ ላይ የመድኃኒት ቤቶች ሁሉ ምልክታቸው እባብ አብሮ አለ ለምንድን ነው እሱ መድኃኒት በትክክል ካልተጠቀምንበት የባብ መርዚያል ጎጂ ነው የሚል መልእክት እኮ ነው ያለው ስለዚህ ምንድነው እሱ ፌስቡክን መዝጋት መፍትሄ ነው ብዬ አላስብም አሰሳሰቡን ነው መዝጋት ያለብን ስለዚህ ይሄን ያደረገውን ሰውዬ ተጠያቂ መደረግ አለበት ተጠያቂ መሆን አለበት መንግስት ይሄን ላለማድረግ የራሱ ምክንያቶች ሊኖሩት ይችላል
ወይ ወደ ዝርዝር ፖለቲካዊ ጉዳዮች ውስጥ ይከተን ይሆናል ግን ተጠያቂ ሆነ ሰው ይታወቃል ለምሳሌ እኔ አሁን ይሄንን ማነሳው የግል አስተያየቴ ከመሆን ለምሳሌ የፖለቲካ ሰዎች ወይንም አመራር ሰዎች ቃል በቃል ይጻፉታሉ ተጠያቂ የሆነው ይሄን መጀመሪያ ያስተላልፈው መልእክቱን ይጻፈው ሰው ነው ብለው በአደባባይ ተናገሩ አሉ ለምሳሌ አቶ ታዬ ደንዳን እንደ ምሳሌ ማንሳት ፈልጋለሁ ግልጽ ውይይት ካደረግ ነው ማለት ነው ለምሳሌ ያግሪቱ ርዕሰ ብሔር ፕሬዝዳንቷ ይሄን በግልጽ ተናግሯል የቀይ መስመር ታልፏል ብለውሳቸው ተናግሯል የሰላም ሚኒስትር ዴኤታ የሆኑት አቶ መስፍን ስዩም ቃል በቃል ይሄን ተናግሯል የህዝቦችን ጤናማ አኗኗር በሚረብሽ መልኩ ቀይ መስመር ተጥሷል ብለው ስለዚህ ይሄን ቀይ መስመር ተጥሷል ወይንም ለናልፎ የማይገባን ማህበረተ ስስራችን ጉዳት ላይ የሚጥል እንደ አብሮነታችን ኢትዮጵያዊነታችን አደጋ ላይ ሀገሪቱን አደጋ ላይ የሚጥል ታልፏል ተብሎ ከታመነ ይሄን አፋጣኝ እርምጃ መወሰድ አለበት እንግዲህ እረዳለሁ ወደ ሰፊነት አለ ሀገሪቱ ትራንስፎርም ያረጋች አዲስ ስርዓት እየተለማመድን ለውጥ ብለን እንምሳሳለት ሀገሪቱ ሽግግር ላይ ናት በዚህ ጊዜ ሁሉንም ሰዎች እየወሰደን ተጠያቂ ማድረግ አስቸጋሪ ሆኖ ሊሆን ይችላል ወይንም ወደ ሰፊነት በስቶ ሊሆን ይችላል ግን ወደ ሰፊነቱ አገር እስከማፍረስ የህዝቦችን ጤናማ ኑሮ እስከመረበሽ ከደረሰ ከሆነ እኔ ዲሞክራሲን ቢሆን ሳክሪፋይ ማድረግ አለበት ፌስቡክን ጨምሮ ማንኛውንም ዲሞክራሲ ኢትዮጵያን መጀመሪያ መምጣት አለበት ኢትዮጵያ ፈርስት ኢትዮጵያ መጀመሪያ መምጣት አለበት ኢትዮጵያን መጀመሪያ ዜጎች መጀመሪያ በሰላም ወጥተሽ ለመግባትሽ በሰላም የሚኖር ዋስትና ሊረጋገጥልሽ ይገባል ታክስ ፔየር የሆኑ ዜጎች መንግስትን ተስፋ አድርገው ታክስ በደስታ አዋተን ይሄንን የጸጥታ አካላት ይሰሩልናል ብለን ስላምን ነው በሰላም ወጥተን አምሽተን የምንገባው ይሄ ከተጣሰ ግን አብሮ መኖርም አደጋ ውስጥ ይወድቃል ስለዚህ ዜጎች ራሳቸውን ተፈጥሯዊ በሆነ መንገድ ወደ መከላከል እንዳይሄዱ ህግ የማስከበር ስራ ቅድሚያ ሊሰጠው ይገባል የሚል እምነት አለኝ ስለዚህ ፌስቡክ ሳይሆን መስሪያ ቤቱ ሳይሆን ወይ ሚዲያው ሳይሆን ጥፋቱ ይሄን የተጠቀምንበት መንገድ ነው ይሄን ትክክል ያልተጠቀምንበት ሰው ደግሞ ተጠያቂ ሊሆን ይችላል መሆንም አለበት የሚል እምነት አለኝ ማንኛውም ቴክኖሎጂ ማንኛውም አዲስ ግኝት መልካም ነገር ይዞ እንደሚመጣ ሁሉ ፈታኝ የሆኑ ተግዳሮቶችም መከራዎችንም ይዞ ይመጣል እሳት ተፈጠረ ሲባል እሳት አብስሎም ለመብላት ነገሮችን ለማቅለጥም ለሌላም ጉዳይ መልካም እንደሆነ ሁሉ የሰውንም ልጅ ምሽካርጎ የሚበላ ጫካውን የሚያቃጥል መከራም ያበዛም ነውና ውሃም ቢሆን ውሃም እንጠጣ ውሃ መልካም እንደሆነ ሁሉ አደጋ የውሃ አደጋ የጎርፍ አደጋ ቢመጣ ለመከላከል እስኪያዳግድ ድረስ ከባድ ነው። ኢትዮጵያ ውስጥ 110 ሚሊዮን ሰው አለ። በአቨሬጅ 107-110 ሚሊዮን አካባቢ 110 ቤት ብትገቢ 110 ሚሊዮን ቢል አለ በየቤቱ። እንደውም አንዳንድ ሰው ለዳቦ ለብርቱካን ለሽንኩርት ብሎ የሚዘረዝራቸው 10 ማይንስ ቢል አለ። ስለዚህ 110 ሚሊዮን ቢል አለ ብለን 110 ሚሊዮን ቢል ሰው መግደል ይችላል ሰው መውጋት ይችላል ግን በትክክል አጠቃቀሙን በየቤተሰቡ ስላስተማረን ወይ ደግሞ የህግ የበላይነት አብሮ ስላለ ነው እንጂ ሁላችንም ያለንን ሚዲያ ወይንም እጃችን ሰው ሊጎዳም ይችላል ነገር ሁሉ እንጠቀም ካልነቆ በየቤታችን ቢላቋል በየቤቱ እኮ ሽጉጣል መሳሪያ እኮ አስመዝግበው ያዙ ሰዎች አሉ ግን አብሮ ህግ ስላላቸው ያጠቃቀም መመሪያ ስላላ ነው እንጂ ፌስቡክን ስለዘጋ ነው ጉዳት እንቀንሳለን ማለት አይደለም ዋናው ምን ተጠቀምበትን አስተሳሰብ ካልለወጥን እኔ የሚያሳስበኝ እሱ ነው እያንዳንዱ ሰው ስክሪፕት አለ ስክሪፕት እኮ በምን ጽፎ መልክ ሰው እኮ ይገላል እና ያጠቃቀም መመሪያችንና የህጉ ልል መሆን ይመስለኛል በሌሎች ሀገሮች ጥብቅ የሆኑ መመሪያዎች አሉ መልካሙ ዜና ዘጉድ ኒውስ ፌስቡክ አፍሪካ ላይ አዲስ ህግ አውጥቷል ሰሞኑን እንደውም መተግበር ይጀምራል ግጭት ቀስቃሽ የሆኑ በተለይ ብሔረሰብ ተኮር ኤትኒሲቲ ተኮር የሆኑ እንደዚህ ቫዮለንስ ወይ ደግሞ ጥቃት የሚያነሳሱትን ማረም ጀምሯል ይሄን የሚያረጉትም ላይ እስከ መዝጋት የሚደርስ እርምጃ እንደሚወሰድ በቅርቡ ህግ አውጥቷል ግን ፌስቡክ እና መስራብ ይሄን ከማውጣቱ በፊት ኢትዮጵያ ነች ህጓን ማጥበቅ ያለባት ከዘመን ጋር የሚራመድ አስተሳሰብ የትምህርት ስርዓቱም እነዚህን ችግሮች ለመፍታት በሚያስችል ሁኔታ ተቀርጸው ከቸልተኝነት የራቁ ትክክለኛ ባለሙያዎች ትክክለኛ ቦታ ከተመደቡ ደግሞ ወረርሽኙን መታደግ ይቻላል በነገራችን ላይ ኢትዮጵያ ውስጥ ዝም ብሎ ሃይ ሃይ ከሚባባል ወሬ ተነስቶ እኮ ነው አሁን መንግስትን መነቅነቅ ህዝብን ወይም በመልካምም ባስቀያሚ ሁኔታ የተጽኖ ፈጣሪነቱ ደረጃ ከፍ ያለው ሲጀመር ዝም ብሎ ሃይና ሃይ እንደዚህ አላለም ለቀልድ የተጀመረ በሚመስል ደረጃ ነው ስለዚህ ይሄንን የለውጥ አዝጋሚም ቢሆን ለውጥ የሚባለው ነገር እየተበቀን ከሄድን ወደ መልካምነት የመቀየር ድል አለው እኔ በበጎ ገልብጠን ተጠቀምነው ብዬ የተጠቀምነው ፌስቡክን ነው እዚህ
ከመቶ ሺህ በላይ ተከታይ ለብዙ ሰዎች ማድረስ ለሚችሉ ወንድሞቻችን ይሄንን ለበጎ ነገርና ለሚል እንቅስቃሴ መጀመር ነው። ስለዚህ መጀመሪያ የሚያስተዋውቅ ነው በፌስቡክ ነው። እኔም ባለኝ ገጾች ላይ ወንድሞቼና ያሬር ሹመቴ ሌሎችም በፌስቡክ ለሚከተሉን ወንድሞቻችን አይዲያ ወይንም ሐሳብ ለምንለዋወጥ ወገኖቻችን ማህበራዊ ሚዲያ ነው። በማህበራዊ ሚዲያ ሰበሰብን ባንድ ሳምንት ውስጥ የሰበሰብነው ቀይ መስቀል እንደ ድርጅት አመት ሙሉ ሰርቶ ያልሰበሰበውኛ ባንድ ሳምንት ነው የሰበሰብነው። ይሄን ያደረግነው በፌስቡክ ብቻ ነው አብዛኛው። ኦፍ ኮርስ ሌሎች ሜንስትሪም የሚባሉት መደበኛ ሚዲያዎች በኋላ ጉዳዩን ገልጸውልናል። እሱም ቢሆን አብዛኛው ኤፍኤም ሚዲያው ስለሆነ ኤፍኤሞች እዚሁ አዲስ አበባና በዙሪያው ነው እንደሚሰሙ ይታወቃል። ይሄ ግን ለምሳሌ ከካናዳ ከአሜሪካ ከእንግሊዝ ብዙ ሰዎች በመቶ ሺህ ብር የሚቆጠሩ ለምሳሌ ከካናዳ ወደ 200 ሺህ ብር በላይ የሚያወጣ ወጪ አንድ መኪና ሙሉ ዱቄት መኮሮኒ ተደዋውለው ልከውልናል። እኛ አሁን ሐሳብ መስጠት እየተለማመድን ያለን ዜጎች ነን ኢትዮጵያውያን። በጥንታዊ አስተምህሮቶቻችንም ቢሆን የራስን ሐሳብ በስፋት ማንጸባረቅ ለማንም ሰው የተሰጠ እድል አልነበረም። አዲስ ነገር ነው ለኛ። ስለዚህ አዲስ ነገር ነው። ኤፍኤም ሬዲዮዎች እኮ ሲመጡ ነው ሰዎች ደውለው በቀጥታ ሐሳብ መስጠት የሚችሉበት የተጀመረው። በኢትዮጵያ ውስጥ እኮ ቱ ዌይ ኮሙኒኬሽን ወይም በሁለቱም አቅጣጫ ግንኙነት ማድረግ የተጀመረው በጣም ከኛ ከጎረመስም በኋላ የመጣ ነገር ነው። ባህሉም የለንም የመነጋገር። ስለዚህ እሱ ባህል ባልዳበረበት ሁኔታ ቴክኖሎጂ ማገድ አይቻልም። በነገራችን ላይ ቴክኖሎጂ ማስቆም አይቻልም። ቢቆምም ከሚቆመው በላይ ማስቆም የማይቻል ሌላ ቴክኖሎጂ ይፈጠራል። አንድ ሬዲዮ ላይ ሰማሁት፣ አንድ ሬዲዮ ባን ተደረገ ተባለና ቪኦኤ መስለኛል፣ ቪኦኤ ለምን ባን ተደረገ እንደዚህ የሚል ክርክር ካደረጉ በኋላ አንዲት ጋዜጠኛ የሰጠችው ሀሳብ ምንድን ነው? እንደውም ቪኦኤ ባን መደረጉ ጋዜጠኞቹ ሊያስደስታቸዋል የቪኦኤን፣ ምክንያቱም የአሜሪካ መንግስት በጀት ነው የሚጨምረው። ስለዚህ ባን ወደማይደረግ ወደ ሳተላይት ጣቢያ ሄዱት የሬዲዮ ሞገዱ ስለተዘጋባቸው ነው። ስለዚህ በጀትም ይጨመርና አዲስ ቴክኖሎጂም ሊመጣ ይችላል። እሱም ማገድ አይቻልም። የእውነት አዎ፣ አሁን የለበስኩት ልብስ ራሱ በእርዳታ የተለገሰ ልብስ ነው። ቢያንስ ከዚህ ቤት ስራው እስከሚያልቅ ድረስ ከተጀመረበት ቀን ጀምሮ ለዘጠኝ ቀናት ይህንኑ ልብስ ነው። አሁንም ዛሬ እንግዲህ 11ኛ ቀናችን ነው። እስከ ነገ ድረስ ይህንኑ ልብስ ነው። ምክንያቱም ለሸክምም ስለተመቸኝ ለስራ ለማስተባበርም። ግን ነገ ከሰዓት በኋላ ይታጠብና በላስቲክ ተደርጎ አንደኛው ሰው ጋር ይሄዳል። እና በዚህ አጋጣሚ የለበስኩት ምንድን ነው፣ አንዱ አብዛኛው የሚያመጡት ለተረጆች ተብሎ የሚመጡት ልብሶች አንዳንዱ በጣም የሚገርምሽ ነገር አሁን በመኪና ሲሆን 00 እንደሚባለው በልብስ ደግሞ ሳሙና ያልነካው የሰው ገላም ያልነካው ልብሶች ይመጣሉ። ብዙ በጣም የሚገርመኝ አንዱ የሰርግ የለበሰው ሴ የሰርጉ ቀን ብቻ የለበሰው ልብስ አምጥቶ የሰጠ ሰው በጣም ገርሞኛል። ብዙ ሱፎች መጥተዋል። አንዳንዶቹ በጣም እንትን የሚሉ ናቸው። እና ተረጂዎች ቦታ ጋር የሚደርሰው ነገር እኛም እዚሁ ያለነው ሰዎችም ልንገለገልበት የምንችለው ነገር መሆኑን ማሳየት በአንድ መልኩ አስቤ ነው። በሁለተኛ መንገድ ደግሞ ይህንንም ልብስ የለገሰ ሰው ቢያንስ እዛ መድረሱን ባያቅ እዚህ ጋር እኛ ጋር እንደደረሰ ማወቁ ጥሩ ነገር ነው። ግን በአደራ ደግሞ እስከ መጨረሻው ድረስ ለተፈለገው ለተላከው ሰው እንደሚደርስም ለማሳየት ጭምር ነው። በጣም ደስተኛ ነበር። ራሳችን ነው እንቅልፍ የምንተኛው። ራሳችን ሞራልን የጠበቅ ነው። የራሳችን ፍላጎት ነው ያረካ ነው። የራሳችን ስሜት ነው የራሳችንን የተጎሳቆለ ተስፋ ያጣ ልቦናችንና መንፈሳችን ነው ያረምንበት። ለዚህ ተጠቃሚዎቹ ራሳችን ነበር። እየተኛን ነው አሁን፣ ይገርምሻል፣ ድካሙም ስላለ ከዛም ተጨማሪ መልካም ነገር አድርገሽ ስታዩ ሰውም ተስፋ ሲሰጥ ስታዩ በኢትዮጵያ ተስፋ እንደ መልሶ እንደማለምለም ደግሞ ትልቅ ነገር የለምና እግዚአብሔር የተመሰገነ ይሁን። በዚህ በጎ ምግባር ላይ ለተሳተፋችሁ በሙሉ ምስጋናችን የላቀ ነው። በቀጣይ ለሚኖረን መልሶ የማቋቋም ዘመቻ ደግሞ አብራችሁ እንድትሆኑ ጥሪያችን እናቀርባለን። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።